ሰላም ጋይስ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ ዱ ዋይል ሉፕን እናያለን ማለት ነው። ከዚህ በፊት ዋይል ሉፕን ዲስከስ አድርገናል። ዋይል ሉፕ ላይ ላስት ቪዲዮ ላይ ዲስከስ እንዳደረግነው ምንድነው ኮንዲሽን ትሩ በሚሆንበት ጊዜ የዋይሉ ኮንዲሽን ትሩ በሚሆንበት ጊዜ ኤክስኪዩት ያደርጋል ማለት ነው። ዋይል ሉፑ ፎልስ ከሆነ ኢንስትራክሽኑ በፍጹም ኤክስኪዩት አይሆንም ማለት ነው። ሶ ዱ ዋይል ሉፕ ከዋይል ሉፕ ትንሽ ለየት ይላል። እንዴት እንደሚለይ አሳያችኋለሁ ማለት ነው። ሶ ዱ ዋይልን ለመጠቀም ከፈለጋችሁ ፈርስት ዱ የምትለውን ኪወርድ ጽፋላችሁ ኦፕን ከርሊ ብሬስ ክሎዝ ከርሊ ብሬስ ደን ዋይል ሉፕ ይቀጥላል ማለት ነው። ዋይል ሉፕ ላይ we have a condition እዚህ ጋር ይኖረናል ማለት ነው። ስለዚህ በዚህ መልኩ ነው የሚሰራው ማለት ነው። ስለዚህ እዚህ ላይ ዱ ዋይል ኢንስትራክሽን ላይ አትሊስት አንድ ጊዜ ይሄ ብሎክ ኦፍ ኮድ ወይም ደግሞ እነዚህ ከርሊ ብሬስ ውስጥ ያሉት ኢንስትራክሽኖች አትሊስት አንድ ጊዜ ኤክስኪዩት ይሆናሉ ዱ ዋይል ላይ ስንመጣ ማለት ነው። ዌዘር ኢት ኢዝ ኮንዲሽኑ ለመጀመሪያ ጊዜ ፎልስ ቢሆንም ዱ ዋይል ላይ አንድ ጊዜ አትሊስት ኢንስትራክሽኑ ኤክስኪዩት ይሆናሉ። ምክንያቱም ይሄ ኢንስትራክሽን ኤክስኪዩት ከሆነ በኋላ ነው ዋይል ሉፑ የሚመጣው ዋይል ኮንዲሽኑ የሚመጣው ማለት ነው። ሶ ለምሳሌ አስዩም ዊ ሃቭ እነዚህን አሬዎች አሉ እንበል። አሬ እኛ ሊስት ላይ አሬ የሚባል ሊስት ላይ 3 4 6 7 አሉ እንበል። እነዚህን ቁጥሮች ደምረን ሪዛልታቸውን ዲስፕሌይ ማድረግ ከፈለግን ይሄኛውን ዱ ዋይልን ተጠቅመን ፐርፎርም ማድረግ እንችላለን ማለት ነው። ጀስት ለዲሞንስትሬሽን ያህል ነው ዱ ዋይል እንዴት ይሰራል የሚለውን ለማሳየት ያህል ነው ማለት ነው። ነገር ግን ዱ ዋይልን ከዋይል ለይታችሁ ልታውቁ ይገባል ልዩነታቸውን ማለት ነው። ሶ መጀመሪያ ምንድነው የምናደርገው ሌትስ ዲክላር አናዘር ቫሪያብል አይ የምትባል ቫሪያብል ኮንዲሽኑን ቼክ የምታደርግልን ቫሪያብል ዲፋይን አድርግ ከዜሮ እንበለው። እንዲሁም ደግሞ ሪዛልቱን የምትይዝልን ደግሞ ሌላ ቫሪያብል አሳይን አድርግ ቫሪያብል ሪዛልት which is equals to initially zero የሆነች ቫሪያብል ዲክላር እናድርግ። ሶ እዚህ ጋር ምንድነው የሚያደርግልን ዱ ዋይል ላይ ምንድነው የሚያደርግልን ሪዛልትን ኢኳልስ ሪዛልት ፕላስ ማይ አሬ አድ የምናደርገው ማይ አሬ ምኑ ነው አድ የምናደርገው እዚች ጋር ከኤጅ ጀምረን ነው ከዜሮ ኢንዴክስ ዜሮ ማለት ከረንትሊ አይ ናት ማለት ነው። ከዜሮ ኢንዴክስ አጌን ኮንዲሽኑ ኦልዌይስ ሉፕ አድርጎ እንዳይቀርብን ወይ ፍሪዝ እንዳያረግብን ፕሪቪየስሊ እንዳየነው ምን ማድረግ አለብን? የአይ ቫልዩን ኢንክሪመንት ማድረግ አለብን በአንድ ማለት ነው። ሶ ኮንዲሽን እዚህ ጋር ይኖረናል። ኮንዲሽኑ ደግሞ ላይ የምንጽፈው ምንድነው አይን ቼክ እናደርጋታለን ማለት ነው። አይ ሌዛን ማይ አሬ ከኛ ከተሰጠን የአሬ ብዛት ወይም ደግሞ ከአሬ ሌንግዝ እስከ አሬ ሌንግዝ ድረስ ነው ሌንግዝ ድረስ ነው አድ የምናደርገው ማለት ነው። ሶ ፋይናሊ አውትፑታችንን እዚህ ጋር ኮንሶል ዶት ሎግ እዚህ ላይ ዲስፕሌይ እናደርጋለን ማለት ነው። ዲስፕሌይ የምናደርገው ምንድነው ሪዛልት ፋይናል ሪዛልቱን ዲስፕሌይ እናደርጋለን ማለት ነው። ሶ ዱ ዋይልን ተጠቅመን በቀላሉ እነዚህን አሬዎች ትራቨርስ እያደረግን አሬ ውስጥ እየገባን ቫልዩዋቸውን አክሰስ እያደረግን መደመር እንችላለን። ሶ ሪዛልት ረን በምናደርግበት ጊዜ አዲሽናቸው 3 ሲደመር 4 7 ሲደመር 6 13 ሲደመር 7 20 ይመጣል ሪዛልቱ ላይ ማለት ነው። ስለዚህ እንዲህ በቀላሉ ዱ ዋይልን ይሄንን ኢንስትራክሽን አፕዴት ማድረግ ትችላላችሁ። ዋይልን ተጠቅማችሁ ኤክስኪዩት ማድረግ ትችላላችሁ ወይም ደግሞ ረን ማድረግ ትችላላችሁ ማለት ነው። እዚህ ምሳሌ ላይ ዱና ዋይልን በተመሳሳይ መልኩ ብትጠቀሙ ሪዛልቱ እንደምታዩት 20 ነው ማለት ነው። ሪዛልቱ እንደምታዩት 20 ነው የሚሆነው ማለት ነው። ረን ብታደርጉት 20 ነው። ስለዚህ ዋይል ሉፕንም ወይም ደግሞ ዱ ዋይልንም መጠቀም ትችላላችሁ ማለት ነው። ሁለቱም ይሰራሉ። ነገር ግን አንደኛው ልዩነታቸው ምንድነው? ዱ ዋይል ላይ ስትመጡ ኢንስትራክሽኑ ፈርስት ላይ መጀመሪያ ላይ ይሄ ፎልስ ከሆነ እቺ በፍጹም ኢንስትራክሽኗ ኤክስኪዩት አትሆንም። ምንም ጊዜ ዜሮ ጊዜ ነው ኤክስኪዩት የሚሆነው። ነገር ግን ዱ ዋይል ላይ ስትመጡ ፈርስት አትሊስት ይሄ ብሎክ ኦፍ ኮድ ኢንስትራክሽኑ ኤክስኪዩት ከሆነ በኋላ ነው ኮንዲሽኑን የመጀመሪያ ኮንዲሽኑን ቼክ የምናደርገው ማለት ነው። ስለዚህ አትሊስት አንድ ጊዜ ምን ይሆናል ኤክስኪዩት ይሆናል ማለት ነው። when it comes to ወደ ዱ ዋይል ስትመጡ ማለት ነው። ይሄንን ይመስላል ልዩነታቸው። ዋይል ሉፕን ጨርሰናል። ኔክስት ቪዲዮ ላይ ደግሞ ሞር የሚቀጥሉ ፖይንቶችን ጃቫ ፕሮግራሚንግ ላይ ወይም ደግሞ ጃቫስክሪፕት ላይ የሚጠቅሟችሁን ኮንሰፕቶች ይዤላችሁ እመጣለሁ። ምናልባት ፕሪቪየስ ቪዲዮን ካላያችሁት ገብታችሁ ፕሌሊስት ውስጥ ወይም ደግሞ ቪዲዮ ሴክሽን ውስጥ ገብታችሁ ቼክ አድርጉት። አይ ሆፕ ዩ ኢንጆይ ኢት። ከወደዳችሁት ላይክ እንዲሁም ደግሞ ጥያቄያችሁን ኮሜንት ሴክሽን ላይ ድሮፕ ማድረግ እንዳትረሱ። ኔክስት ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው